ስሜ ዮዲት መሰረት እባላለሁ። እግዚአብሔር በዚህ ቦታ ያደረገልኝ ነገር በጣም ብዙ ነው። የዛሬ 8 አመት በፊት በእግዚአብሔር ሰው ወንድ ልጅ እንደምወልድ መጀመሪያ እሱን ነገር ተናግሮኝ ነበር። እግዚአብሔር ወንድ ልጅ ሰጥቶኛል። ከዛሬ 8 አመት በፊት ማለት ነው። ሲቀጥል ደግሞ እኔ አሁን በአሁኑ ሰዓት ከባሌ ጋር ተለያይቻለሁ እና ጋር سنለያይ ለሱ ለእግዚአብሔር ሰው አማክሬው ነበር። እኔ እዚህ ቦታ ላይ በፊት ሰራ ነበር እዚህ ቤት ላይ ማለት ነው። ሞዬ ካሜራማንና ኤዲተር ነኝ እና ሳማከረው ታይ ካንቺ እንዳይወጣ ምንም ነገር ብሎኝ ነበር እና ፍቺም ሲጠይቀኝ ነው ብየው ነበር። ፍቺ ጌታ እንደማይወድ ነገርኩት። እንብ ያልኩኝ ግን መጨረሻ ላይ ተፋታን። ግን ካንቺ ምንም ነገር እንዳይወጣ ታይ እግዚአብሔር አንቺን ይከስሻል ብሎኝ ነበር። እግዚአብሔር አሁን ከሶኛል። እግዚአብሔር በጥሩ ሁኔታ ከሶኛል። እግዚአብሔር አሁን በአሁኑ ደረጃ እንዳለው እግዚአብሔር በጣም ከሶኛል። የሁለት ልጆች እናት ነኝ። እግዚአብሔር በጣም ከሶኛል። ባለፈው ደግሞ የዛሬ 2 ሳምንት መጥቼ ነበር እዚህ ቦታ ላይ የመጣሁት በሌላ ኬዝ ነበር። ሌላ ሰው አይ ቢሮ ላይ ስላወራሽ ነው እዚህ ጋር እንድዘለው ስላልፈለኩ ምክንያቱም ለሌሎች ትምህርት ስለሚሆን ካንቺ ምንም ነገር እንዳይወጣ ማለት እግዚአብሔር ቃል ስለማይፈቅድ ከሱ ግን ከመጣ እሱ ምን ይሆናል እንዴት ነበር እዚህ ጋር መልእክት ነበር ያው ማለት ካንቺ ምንም ነገር እንዳይወጣ አንቺ የተሳካ ነገር ከፊትሽ አለ ማለት ትንሽ ጊዜ ታገሹ ከዛ ከሱ ከሆነ የሚመጣው እግዚአብሔር አንቺን ይከስሻል የሚል ቃል ነበር የተናገረኝ። እሱን ደግሞ እግዚአብሔር በጣም ማለት እንደሚቀጣው ነው የተናገረኝ። እንቢ ብሎ ቢወጣ እንቢ ብሎ ከሄደ እግዚአብሔር ይቀጣዋል አለኝና ይሄ ነው። ከዛ አሁን ያለው ህይወት እሱ እንዴት ነው? አሁን ያለው ህይወት ያው እንግዲህ እንደምሰማው ከሆነ ጥሩ አይነት ነገር ውስጥ አይደለም ያለው። ያው መቸኮል አያስፈልግም ማለት ፍቺን እጠላለሁ ነው የሚለው እግዚአብሔር ቃል። ስለዚህ ያው መቸኮል ያስፈልግም ነገሮቹ ያስቸኩላሉ። እርግጥ ነው እኔ ብቻዬን ነበርኩኝ ልጆቼን ሳሳድግ በጣም ብቻዬን ነበርኩ። ቤቴን ሁሉ ነገርን ጥዬ ነው ልጆቼን ይዤ ነበርኩትና በጣም ይከብዳል በጣም በዛ ሰዓት ማለት ነው። ግን እግዚአብሔር ማስቀደም በጣም በልህነት ነው መለው ነኝ እና እግዚአብሔር እርቶኛል። አሁን ባለውበት ሁኔታ ጥሩ ነገር ላይ ነኝ በሰራዬ ላይ ነኝ። እንዳወጣጤ በጣም ከባድ ሁኔታ ላይ ነበርኩኝ። ግን እግዚአብሔር ግን ያላችሁን ስትሰሙ እግዚአብሔርን ስትጠብቁ ከእግዚአብሔር ጋር ስትስማሙ ነገራችሁ ያማረ ይሆናል። የፈለገ ፍቺን እጠላለሁ ይላል ፍቺን እጠላ ግን ከሱ መጣ በቃ እንብ ያለ። እኔ በዛ ሰዓት ልጆቹ እንዲረዳ ፈልጋለሁኝ። እኔ ምንም ስራ የለኝም አቁም ያለው በዛ ሰዓት ደሞ የሆነ ችግሮች ሲመጡ ማንንም ሁሉም ነው ዝም የሚላችሁ። ስለዚህ ያው እግዚአብሔር ድንቅ ነው። እግዚአብሔርን ጠብቁት እሱ ያሳፍርም። ጥሩ ሁኔታ ላይ ነኝ ያለው ታውን በጣም ውስጤ በጣም በመንፈሳዊም በስጋዊም በሁሉ ነገር ሰላማዊ ነገር ላይ ነኝ ያለውት እና የዛሬ 2 ሳምንት መጥቼ ነበር እዚህ ቦታ ላይ ሰው ይዤ ነበር የመጣሁት። ግን ለኔ ፈውስ ሆነ። ጥርሴን በጣም ያመኝ ነበር። ወዲያው ጥርሴን ሲያመኝ ማለት በቃ ጥርስ ህመም ያለባችሁ ሰዎች ታውቁታላችሁ ወዲያውን ማስነቀለው በቃ እና ጥርሴ አሁን ይሄ እንዳለ የመንጋጋይ የለም በቃ ወዲያውን ማስነቀለው። አንድ ቀን ካደረ በቃ ይሄን ግን በቃ ሁሌ ራሴን ያመኛል። ሁሌ ራስ ምታት በቃ ሁሌ ስሰራም ራሴን ያመኛል። ስተኛ ታኝቼ ለሊት ራስ ምታት ይቀሰቅሰኛል የጥርሴ ህመም ማለት ነው። የዛን ቀን ማታ እዚህ ጧስ መጣ ራሱ ጧት ላይ ያመመኝ ነበር። ከዛ ያው ጥርስ ህመም ሲባል በጣም ትንሽ ነገር ይመስላል ግን ጥርስ ህመም ያለበት ሰው ያውቀዋል በጣም ነው የሚጠዘጥዘው በጣም። እና ዳነ ጥርሴ። እዚ የቅባት ጸሎት ጊዜ ነበር የዘይት ጊዜ ለሌላ ሰው መጥቼ እኔ ተፈወስኩኝ። እና የለም አሁን በጣም የሚገርማችሁ መነቀል ያለበት ጥርስ ነው። ምንም በበላበት ራሱ ደና ነኝ። እግዚአብሔርና ክብሩልኝ በዚህ ሁኔታ እግዚአብሔርን በጣም አመስግኑልኝ። ጌታ ስሙን ይክበር ክብሩን ሁሉ ጠቅልሎ እሱ ይውሰድ። ሌላው የምናገረው ነገር ያው እኔ ከሥራዬ አኳያ ብዙ ቸርቾችን አውቃለሁ አያለሁ
ግን ገንዘብ ለቸርቾች ላይ ያስፈልጋል። እኔ አሁን እዚህ ጋር ፈንድ ያረኩ አይደለም እንድትረዱኝ። ለቲቪ ቻናል ገንዘብ ያስፈልጋል። ለማንኛውም ቲቪ ቻናል ገንዘብ ያስፈልጋል። አሁን ያለው ጂሰስ ላይ ነው። ለጂሰስ ቲቪ ቻናል ገንዘብ ያስፈልጋል። የእግዚአብሔር ሰው እርዱት በገንዘባችሁ፣ ሁሉንም በቃ ያላችሁበትንም ቸርቾች በአጠቃላይ በገንዘብ እርዱ። ይሄ ነው ያለኝ። ጌታ ይባረክ። የረዳሽን ጌታ ምን ትይዋልሽ? ክብር ሰጠዋለሁ። ለለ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 ለ
ይሁን። እስኪ ሁላችንም እንታላ ጌታ